አርቲስት እጅጋየው ሽባባ ጂጂ የክብር ዶክትሬት ተሰጠ። እንጂባራ ዩኒቨርሲቲ በዛሬው ዕለት በተለያዩ ዘርፎች ያሰለጠናቸውን ተማሪዎች ባስመረቀበት ወቅት ነው ለአርቲስት እጅጋየው ሽባባ ጂጂ የክብር ዶክትሬት የሰጠው። በመርሃ ግብሩ ላይም የዩኒቨርሲቲው ፕሬዝዳንት የሆኑት ዶክተር ጋርዳቸው ወርቁ አርቲስት እጅጋየው ሽባባ ጂጂ የሀገራችንን ሙዚቃና ባህል እንዲሁም የተወለደችበትን የአገው ሕዝብ ባህልና ቋንቋ ለዓለም ሕዝብ በማስተዋወቋ እንጂባራ ዩኒቨርሲቲ ለአርቲስቷ የክብር ዶክትሬት ሲሰጣት ታላቅ ክብር ይሰማናል ብለዋል። ጂጂን ማክበር ጥበብን ማክበር ነው ያሉት ዶክተር ጋርዳቸው ወርቁ ጂጂን ማክበር የኢትዮጵያን ታሪክና ጀግኖችን እንዲሁም ፍቅርና አንድነትን ማክበር ነው ብለዋል። ተቋሙም ችግር ፈቺ የምርምር ስራዎችን እየሰራ እንደሚገኝም ጠቁሟል። ዩኒቨርሲቲው በታሪክ ሊያስታውስ የሚችል የክብር ዶክትሬት ዲግሪ ለድንቋ ድምጻዊት ለጥበብ ንግስት ለአርቲስት እጅጋየው ሽባባ ጂጂ በሚሰጥበት ዕለት መሆኑ መርሃ ግብሩን ለየት ያደርገዋልም በማለት መልእክታቸውን አስተላልፈዋል። አንድ ቀን ወደ ኢትዮጵያ እመጣለሁ። በርካቶች ሲጠብቁት የነበረው የእጅጋየው ሽባባ የጂጂ መልእክት በዛሬው ዕለት የእንጂባራ ዩኒቨርሲቲ ለተወዳጇ ድምጻዊት እጅጋየው ሽባባ ጂጂ የክብር ዶክትሬት መስጠቱን ተከትሎ በርካቶች የጂጂ አድናቆችና ወዳጆች መልእክት ታስተላልፋለች በማለት ሲጠባበቁ ነበር። ተወዳጇ ድምጻዊትም እጅጋየው ሽባባ በዛሬው ዕለት እንጂባራ ዩኒቨርሲቲ የክብር ዶክትሬት ለሷ በመስጠቱ ምክንያት ካለችበት ሆና በድምጽ መልእክቷን እንዲህ በማለት አስተላልፋለች። ኢትዮጵያ እንዲሁም በጣም የምወዳችሁ የማከብራችሁ የኢትዮጵያ ሕዝብና የእንጂባራ ዩኒቨርሲቲ ሰላም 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 ብያለሁ። በአክብሮት የሰጣችሁኝን የአክብሮት ዶክትሬት በጣም በትልቅ ደስታ ነው የተቀበልኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ በጣም በጣም ነው የገረመኝ። ታጭቼ ብገኝ እንኳን የሚያስደንቀኝ ነበረ። ተመርጬ ስለተነገረኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ፍቅራችሁ እንዲሁ አክብሮታችሁ ስለሆነ በእኔና በወገኖቼ ስም እንዲሁም በዚህ ሁሉ ደስ በሚላቸው ኢትዮጵያውያን ስም ከልቤ በጣም በጣም አመሰግናለሁ። እግዚአብሔር ህይወታችሁን ይባርከው። የኢትዮጵያ ዛሬ ያሉትን ተማሪዎች እንዲሁም የወደፊቱን ሁሉ እግዚአብሔር ይባርክ። አገራችን መንፈስ ቅዱስ ይጠብቅልን። ያስቸግራል ለመግለጽ ደስታዬን። በጣም አመሰግናለሁ። በጣም ክብራችሁና ፍቅራችሁ ከልክ ያለፈ ነው። በቃ ለእኔ የሚገባኝ አይደለም፣ ግን ይህን ሁሉ ስላከበራችሁኝ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያን ህዝብ እግዚአብሔር ይጠብቅልን። ምስጋና በጣም ከፍ ያለ ነው። በአካል ተገኝቼ አንድ ቀን እዛ መጥቼ አያቸዋለሁ። በሰላም ቆዩኝ። ይህንን አጭር መልክቴን በጣም ይቅር በሉኝ። በደንብ አድርጌ ሌላ ቀን አመሰግናቸዋለሁ። በጣም እግዚአብሔር ይስጥልኝ። ውድ የቻናላችን ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቪዲዮ ከተመቹ ላይክ እና ሼር ማድረጉን አይርሱ። ቀጣይ በሌላ ፕሮግራም ተመልሰን እስከምንገናኝ ድረስ መልካም ቆይታ።